አግራችን ኢትዮጵያ በውቀታቸው ብርቅዬ የሆኑ ልጆችን አፍርታ በተለያዩ መስኮች ለዓለም ህዝብ ደህንነት ውጤታማ ስራዎችን እየሰጡ ይገኛሉ። ለምሳሌ ከዚህ ቀደም በቃለ መጠይቅ ያቀረብናቸው አማርኛን በኮምፒውተር ለመጠቀም ያስቻሉት ዶክተር አበራ ሞላ ለአብነት የሚጠቀሱ ናቸው። ቁጥራቸው ግን በጣም ብዙ በመሆኑ ለመዘርዘር አንሞክርም። ወደፊት ግን ካድማጮቻችን ጋር ማስተዋወቃችን ይቀጥላል። በዛሬው ስርጭታችን ካሉት ሊቃውንት መካከል ለ30 አይነት በሽታዎች መድኃኒት ከፈጠሩ ከዶክተር ተስፋዬ ቢፍቱ ጋር ቃለ ምልልስ እናደርጋለን። እንድትከታተሉት እንጋብዛለን። ጤና ይስጥልኝ ዶክተር ተስፋዬ። መቼም በጣም የጊዜ ውጥረት እንዳለበት አውቃለሁኝ። በተደጋጋሚ ላገኘሁት ሞክሮ በተለያዩ አገሮች ለስራ ይመላለሱ ስለነበረ ባለፈው ጊዜም እንደውም ይቀርባሉ ብለን ባየር ላይ ለአድማጮቻችን ካስተዋወቀን በኋላ ነበረ ለናገኘው ያልቻል ነው። ዛሬ ስላገኘው ደስ ብሎኛል። እንደምን አሉ? ተናስተልኛ ተሰይፉ እግዚአብሔር ይመስገን። ባለፈው ጊዜ እመጣለሁ ይያታል ስላልቀረብኩ ይቅርታ ጠይቃለሁ። እና በዚህ መድረክ ላይ ደግሞ ስለጋበዛችሁኝ አመሰግናለሁ። እኛም በጣም አርገን እናመሰግናለን። እንግዲህ ዶክተር በተለያዩ ስፍራዎች ላይ ያገኘሁት መረጃ ስለርሶት አንደኛው ከ30 አይነት በላይ ይላል እስከ 50 የሚደርስ አለ። እና ይህ እንግዲህ እርሶ የሰሩት የህክምና ጥበብ ተመዝግቦ የተገኘው የሚባለው ነው። እና እስቲ በመጀመሪያ ደረጃ እንደው ከቁጥሩ አንስተው ይጀምሩልን። እንግዲህ እኔም መጀመሪያ በትምህርቴ የተማርኩት ያው ሜዲሲናል ኬሚስትሪ በሚባለው ፊልድ ነው ኬሚስትሪ። ከዛ በኋላ ግን እንደ አውሮፓ አቆጣጠር ከ1981 ዓመተ ምህረት ጀምሮ አንድ ትልቅ የመድኃኒት መስሪያ ቤት ውስጥ ነው የምሰራ ያለሁት። እና ከእንግዲህ 81 ማለት የዛሬ 33 ዓመት ማለት ነው። አሁንም እዛው ድርጅት ውስጥ ነው ያለሁት። በመካከሉ ብቻ ለሁለት ዓመት ወጥቼ ነበር እንጂ በተረፈ እዛው ነው። እና በዚህ ጊዜ ውስጥ በተለያዩ አይነት የመድኃኒት አይነቶች ላይ ምርምር በማድረግ ላይ ነው የቆየሁት። መጀመሪያ ስራዬን የጀመርኩት የአስም በሽታ መድኃኒት ስራ ላይ ነበረ። ከዛ ጋር ደግሞ ቀጥሎ ኢንፍላሜሽን እና አርትራይትስ ይሉታል እዚህ ሀገር፣ እንደኛ ሀገር ቁርጥማት እንደሚባለው በሽታ በዛ ላይ ነበር። ከዛም ቀጥዬ ደግሞ ውፍረትን በሚመለከት ከዛ ቀጥሎ ደግሞ ኮሌስትሮልን በሚመለከት ከዛ ቀጥሎ ደግሞ አሁን በተለይ በመጨረሻው ለአንድ 10 አመት ያህል በስኳር በሽታ ላይ ነው ስሰራ የቆየሁት። እና እንግዲህ በተለያየ መስክ ስንሰራ የመጀመሪያው ደረጃ ምንድነው? አዲስ ነገር ብትናገኝ ፓተንት ማለት መስሪያ ቤቱ ያን ነገር የግሉ የሚያደርገው የንብረቱ የሚያደርገው ፋይል እናረጋለን ማለት ነው። እና በዛ አይነት እንግዲህ እስካሁን ድረስ ወደ 60 የሚሆኑ የኢንተርናሽናል እና የአሜሪካ ፓተንቶች አሉኝ። እና አንድ በተጨማሪ ደግሞ በየቦታው በተለያዩ የሳይንስ ጽሁፎች ላይ የሰራናቸውንም ደግሞ ስራዎች እንጽፋለን። ብዙ ጊዜ ለምሳሌ ባለፈው ሳምንት እመጣለሁ ብዬ ያልመጣሁበት ምክንያት ፖርቹጋል ውስጥ አንድ ስብሰባ ነበረ፣ እንደዚሁ አይነት የመድኃኒት ስብሰባ፣ ለሱ ለመሳተፍ ሊዝቦን ሄጄ ስለነበረ ነው። በዛ አይነት ጽሁፎች ደግሞ ከ60 የሚበልጡ ጽሁፎች አዘጋጅቻለሁ። እና አሁን ፖርቹጋል ሄጄ የተናገርኩት በመጨረሻው ያልኩት ስራዬ ላይ ነው። ማለት ምንድን ነው? ስኳር በሽታን በሚከላከል ማለት ነው። እና አንድ መድኃኒት ሰርተን ወደ ገበያ ለማቅረብ እየተዘጋጀን ነው። ይህም መድኃኒት ስኳር በሽታን በየቀኑ ሳይሆን በሳምንት አንድ ጊዜ ብቻ ተወስዶ ስኳሩን የሚቆጣጠር መድኃኒት ነው። እንደ ክኒን በሳምንት አንዴ ተወስዶ ስኳር የሚቆጣጠር። አዎ፣ መቼም ይሄ ስኳር በሽታ የእኛንም ህብረተሰብ የሚያጠቃው ነገር ስለሆነ እንደዚህ አይነት እንዳው ግኝት በየቀኑ ከመውሰድ የሚያድን ይሆናል ማለት ነው። ይህንን ግኝት ለማግኘት እንዳው የወሰደቦት እንዳው ጊዜ ምን ያህል ነበረ? እንግዲህ ይሄኛው እንዳልኩት የስኳሩን ጥናት የጀመርነው ጠቅላላውን 15 አመት በፊት ነው። ግን እሱ ብቻ ሳይሆን በጎን ሌላም ስራ እንሰራለን፣ ግን ዋናው እሱን እና መጀመሪያ አንድ ሌላ መድኃኒት ተሰርቶ ነበረ፣ ግን እሱ በየቀኑ የሚወሰድ ነው። ይሄኛው ግን በሳምንት አንድ ጊዜ የሚወሰደው የተጀመረው ወደ 9-10 አመት በፊት ነው ስራው የተጀመረው። እና አሁን ነው እንግዲህ
فمدانيتي سرا او درجه بدرجه نو ميدو مجمريا يلابوراتوري تنات يدرغال بوحالا بسو لاي فيز 1 ميبال درجه لاي تسراو يتنال كذا قتلو فيز 2 بميبالو دايغمو صفا باله ببزو سوش لاي تنات يتكايدنا مشرشا فيز 3 تدرس ببزو عالم وسط بالو حزبوش لاي بزات يسرا نا لمثال يعني ينيو بجابان بامريكا باوروبا بافريكا بيتلاي يوتا يسرال معناتنا نا ينيو هون بسامنت عند ميسطو يزاري 9 عام يتجمرو هون فيز 3 لاين على المترشه لاين يالونا معناتنا انجلي ككرك بيزي بوالا لمنغست يسطنا ياو فقاد يتيقال لمشط معناتنا እንግዲህ እንዳሉት አሁን የስኳር በሽታ የውፍረትንም የተላዩትንም መድኃኒቶች ለማግኘት እና ብዙ ጥረት አድርገዋል መድኃኒትም አግኝተዋል በምን ተነሳስተው ነው እንደው ለዚህ በሽታ የመድኃኒት ልፈልግለት ብለው የሚነሳሱበት ምክንያት አለዎት? አዎ እንግዲህ ይሄ ምክንያት ፍላጎቱ የሚመጣው ያው ከድርጅቱኛ እኔ አሁን ያለሁበት ድርጅት ዛሬ የምናገረው ያው በድርጅቱ ስም ስላልሆነ ስለ ድርጅቱ ስምና ድርጅቱ ውስጥ ባልገባም ግን ስለ ድርጅቱ መግለጽ እችላለሁ። ድርጅቱ ትልቅ ከሚባሉት የመድኃኒት ፋብሪካዎች ውስጥ አንዱ ነው። በአመት ወደ 46 ቢሊዮን ዶላር መድኃኒትን ይሸጣል። ራሱ ያመረተ ማለት ነው። እና ይሄን ሲያርግ እንግዲህ ያው ያሉት መድኃኒት ሲሸጡ አዳዲስ በሽታዎች ደግሞ መድኃኒት ይሰራል ማለት ነው። መድኃኒቱ የመጀመሪያውን ለምሳሌ የኤችአይቪ መስራ በናይት ፕሮቲዝ ኢንሂቢተር የሚባለው እየሰራ ነው። በቅርቡም ደግሞ ሪቨርስ ትራንስክሪፕቴዝ በሚባል ደግሞ እንደዛ አይነት እየሰራ ነውና ብዙ ጊዜ ጥያቄ የሚመጣው መስራ ቤቱ ያለውን የውጪ በሽታዎች ያይና እንግዲህ የትኛው ሁሉን ነገር በአንድ ጊዜ ለመስራት አይቻልም። ወደ 7 እና 8 ቢሊዮን ብር ነው የሚያወጡት ለጥናት። ግን 8 ቢሊዮን ብር ቢወጣ ዶላር ሁሉም በሽታ ለማጥናት አይቻልም። ምናልባት አንድ በሽታ እንኳን መናኒት ከመጀመሪያው ደረጃ ጀምሮ መጨረሻ ገበያ እስኪመጣ ለማድረስ 1 ቢሊዮን የአሜሪካ ዶላር ገደማ ነው የሚያስፈልገው። ስለዚህ ብዙ ነገር እንግዲህ 8 ቢያሰራ ነው ማለት ነው። ስለዚህ መስሪያ ቤቱ ነው የሚወስነው እዚህ ጥናት ላይ ቢደረግልን በዚህ በሽታ ላይ ቢደረግልን ብለው አሁን ለምሳሌ የስኳር በሽታ የተፈለገበት ማለት ዋና ምክንያት ባሁኑ ብናይ በአለም ውስጥ በጠቅላላው 360 ሚሊዮን የስኳር በሽተኛ አለ። እና ይሄ ቁጥር ደግሞ የሰው ኑሮ እየተሻለ ሲሄድ ማለት እንግዲህ ኑሮ እየደላው በመኪና እየሄደ እንደዚህ የሆነ ሲመጣ በግሩ ብዙ ማንቀሳቀስ ሲሆን በሽታውም ደግሞ እየጨመረ የሚሄደው። ሌላ ደግሞ ሀገር ለምሳሌ እስያ ውስጥ እና ቻይና እና ህንድ ሀገራቸው እየደረጀና እየዳበረ ሲሄድ የበሽታውም የስኳር በሽታም ኑሮ እየተሻሻለ ሲመጣ አብሮ ነው የሚጨምረው። እና በሚቀጥለው 10 አመት ውስጥ አሁን 360 ሚሊዮን ህዝብ ያልኩት ወደ 6 እና 500 ሚሊዮን ይደርሳል። እና ይሄንን በማየት እንግዲህ መስሪያ ቤቱ አሁን ጥሩ የስኳር በሽታ ያስፈልጋናል ብሎ ይመጣል። እና ከዛ በኋላ እኛ እንግዲህ ቁጭ ብለን ለዛም የሆነ ነገር እንሰራለን ማለት ነው። እንግዲህ እነኚህን ምርምር በሚያደርጉበት ጊዜ እንዳው ተፈታታኝ ሆኖ የሚያገኙት ነገር ምንድነው? ተፈታታኝ? አዎ ተፈታታኝ የሚሆነው ነገር ምንድነው? አዎ በጣም ጥሩ የሚገርም ነገር ነው። ምክንያቱም ባለፈው ሳምንት ፖርቹጋል ውስጥ ፕሬስ ኢንተርቪው ነበርና አንዱ የተጠየቀው ዋናው ጥያቄ ይሄ ነበር። እና ምንድነው ትልቁ እንትን ምን አይስተራ ለምሳሌ ለምን እንደነው ብዙ ገንዘብ የሚፈጀው ለምን እንደነው ይሄን ያርግ የሚፈጀው የሚባለው ምክንያት መጨረሻ ስናየው ክኒኖዋን ወይ ታብሌቷን ወይም መርፊዮንስን አንድ ቀላል አንድ ትንሽ ነገር ነው የሚያስለው። ነገር ግን ያን ነገር ለመስራት የተለያየ አይነት የሙያ ችሎታ ያስፈልጋል። የኔ ለምሳሌ አም በኬሚስትሪ በኩል ነው አስተዋጽኦ ማረጋውነት መድኃኒቱን በመስራት። ግን ባዮሎጂስቶች ደግሞ አሉ፣ ፋርማኮሎጂስቶች ደግሞ አሉ። እነሱ ደግሞ መናይቱ መስራቱን በመመርመር ያገለግላሉ። ደግሞ ክሊኒሽያኖች አሉ፣ ያው ሜዲካል ዶክተሮች ሰውን የሚያከሙ። እነሱ ላይ ደግሞ ሰው ላይ ያለውን ደግሞ መስራቱን እና በዚህ ላይ ደግሞ ሊያመጣ ደግሞ የሚችለውን ጉዳቱን ደግሞ ያጠናሉ። እንግዲህ እንደዚህ እየተባለ በጣም የተለያየ መጨረሻ ላይ
ፋብሪካ ደሞ ሲወጣ ኢንጂነሮች ናቸው መሐንዲሶች ናቸው ፋብሪካውን ገንብተው ስራውን ውጤት ለሚያወጡት እና ደግሞ የንግድ ሰዎች ናቸው ወደ ገበያ አቅርበው የሚሸጡትና እና ዋናው ትልቁ ተፈታታኝ የሚሆነው ነገር ምንድነው ከእንደዚህ አይነት የተለያየ አይነት የስራ ችሎታ ካላቸው ሰዎች ጋር አንድ ላይ ሆኖ መስራት ያስፈልጋል። ለካውን አንድ መኪና ስናይ ጎማ አለው ብረቱ አለው ሞተር አለው ይሄ ሁሉ ከተለያየ አይነት ቦታ ነው የሚመጣው አንድ ተገጥሞ መጨረሻ መኪና የሚሆነው መናጅም ልክ እንደዛው ነገር ነው። እና ትልቁ ነገር የተለያየ አይነት እውቀት ካላቸው ሰዎች ጋራ ባንድነት ሆኖ ለአንድ አላማ መስራት ነው ትልቁ ነገር ከባዱ ነገር። መልካም እንግዲህ አሁን ለምሳሌ በአዲስ ግኝት አንድ መዳኒት በሚወጣበት ጊዜ ካለው ከወሰደው ጊዜና ካለው ወጪ አንጻር ዋጋው ውድ ነው የሚሆነው። ከጊዜ በኋላ ደግሞ በርካሽ የሚሸጥበት ሁኔታ አለ ጄኔሪክ ተብሎ። የጄኔሪክ እና ይሄ በዋና የተሰራው መዳኒት እንደው ልዩነት እርሶ በሚያውቁት ጥበብ አለ ወይ? እንግዲህ የመዳኒቱ ያው አንድ መዳኒት ራሱ ድሮ በስም ሲሸጥ የነበረው ወደፊት ጄኔሪክ ሆኖ ከወጣ ሁለቱን ነገር ኤፍዲኤ ያን ነገር ለመፍቀድ ሁለቱ ተመጣጣኝ አይነት ስራና ጥቅምና ጉዳት እንዳላቸው አመዛዝኖ ነው ያን ፈቃድ የሚያመጣው። እና ስለዚህ እንደዛ ስለሆነ እስከዚህም ያህል ብዙም አይነት ልዩነት ይኖራል ብዬ አላስብም። አሁን ከሰሯቸው ሌላ ለመስራት የተዘጋጁበት ነገር ወይንም ያቀዱት ነገር አለ? አለ። አሁን እንደውም አሁን እስካሁን ድረስ ነው እንጂ እንግዲህ ያው በስኳር በሽታ ያልኩት አሁን ከእንግዲህ ወዲህ ብዙ ትኩረት የማደርገው በካንሰር በሽታ ላይ። እና ካንሰር ሲባል ብዙ የተለያዩ አይነት ካንሰሮች አሉ። እንግዲህ ለዚህ ነው ቀደም መጀመሪያ እንደገለጽኩት ያው እንግዲህ ያለሁት የንግድ ድርጅት ውስጥ ስለሆነና ዛሬ ደግሞ እዚህ የመጣሁት በግል እንጂ በመስሪያ ቤት ስላልሆነ አንዳንድ ነገሮችን በግል በዝርዝር ለመናገር ትንሽ አስቸጋሪ ነው። በጣም አድርጌ አመሰግናለሁኝ ዶክተር። ለማጠቃለያ ያህል እንግዲህ አሁን ለምሳሌ ኢትዮጵያውያን ወጣቶች እንደው እንዲነሳሱና እንደዚህ አይነት ሙያ ውስጥ ለመግባት እንዲችሉ በምን አንጻር እንደው የትምህርታቸውን ሁኔታ መከታተል እንደሚችሉ ምክር ነገር ቢሰጡና በዚህ በእናጠቃልል አመሰግናለሁ። በዚህ በኩል እንግዲህ ትልቅ ምክር ዋናው ያው የሳይንስ ትምህርት ስለሆነ ያው ከመጀመሪያው ሳይንስ ትምህርታቸው ላይ ለመበርታት ሂሳብ እንደዚህ አይነት የመሳሰለውን ገና አንደኛ ደረጃ ሁለተኛ ደረጃ ሲሆኑ እዛ ላይ ጠበቅ ማድረግ ይኖርባቸዋል ማለት ነው። እና ሁለተኛ ደረጃ ደርሰው ደግሞ በሚደርሱበት ጊዜ እንደዚህ አይነቶቹን ድርጅቶች ሄዶ የመጎብኘት እድል ቢያገኙ በጣም ጥሩ ይመስለኛል። ሄዶ ቢያዩት ያ ስሜቱን ይቀሰቅስባቸዋል ማለት ነው። በተረፈ እንግዲህ ኮሌጅ ደግሞ በሚገቡበት ጊዜ ያው ላብራቶሪ አለ። በዛ አይነት ስራ ከሚሰሩ ፕሮፌሰሮች ጋራ ከመጀመሪያው አብሮ መስራት እነኚህ ሶስቱ ናቸው እንግዲህ ከመጀመሪያው ደረጃ ጀምሮ እስከ መጨረሻው ድረስ በዚህ ፊል ጠንካራ እንዲሆኑ የሚረዳቸው። በጣም አርግ ያመሰግናለሁ ዶክተር ተስፋዬ ቢፍቱ። እንግዲህ በሚቀጥለው ጊዜ ደግሞ ሌሎች ሀሳቦች ይዘን ደግሞ ወደ እርሶ በቀ ምንልበት ሁኔታ ይኖራል ብዬ ተስፋ አረጋለሁ። አመሰግናለሁኝ። እኔም እንዲሁ ስለጋበዙኝ እግዚአብሔር ይስጥልኝ በጣም አመሰግናለሁ።